تناستلن كيتوبيا ريبورتر يساعتو مرجورن نانتن نارسالن أبراجون قويو بهايمانو توش مكاكلي منورو مكبابر نات ببر لسلام مقول بتن نادجت مفاتن يقول لامين اللو سيلو پريزيدانت سالور كزوري تناغرو የመጀመሪያው የዓለም ሃይማኖቶች የትብብር ሳምንት ጉባኤ በአፍሪካ ህብረት አዳራሽ እየተካሄደ ነው። በጉባኤው ላይ በበይነመረብ መልእክት ያስተላለፉት ፕሬዝዳንት ሳልወርቅ ዘውዴ እንደገለጹትም በምንኖርበት ዓለም የሃይማኖቶች አውንታዊ ሚና ሊዘነጋ ይገባል ብለዋል። ሰዎችን መልካም ስብዕና ለማጉላትና ለመገንባት ሃይማኖትን እንደመሰረያ መጠቀም ይገባል ማለታቸው ተዘግቧል። የሃይማኖት ተቋማት ጉባኤ ዋና ሰብሳቢ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው ጉባኤው ዋናነት አህጉራዊ በሆኑ ጉዳዮች በተለይም በሰላም በሰባዊ ክብር በአካባቢ ጥበቃ በዘላቂ ልማትና በሃይማኖት ነጻነት ላይ የሚያተኩሩ ጭብጦች ላይ እንደሚመክር ገልጿል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከአጋር ድርጅቶች ጋር በመተባበር ያዘጋጀው ይህ የመጀመሪያው አህጉር አቀፍ የሃይማኖት ተቋማት የምክክር ጉባኤ የሃይማኖቶች የላቀ አስተዋጽኦን ታሳቢ ያደረገ መሆኑን ተጠቁሟል። ክልሉ ለቦረና ድርቅ ተጎጂዎች እየተሰበሰበ ያለው ገንዘብ በተከፈቱ የባንክ አካውንቶች ገቢ እንዲደረግ ጥሪ ያቀረበ። ኦሮሚያ ክልል ለቦረና ድርቅ ተጎጂዎች እየተሰበሰበ ያለው ገንዘብ ለዚህ ዓላማ በተከፈቱ የባንክ አካውንቶች ገቢ እንዲደረግ ጥሪ ያቀርባል። ክልሉ በቦረና ዞን በድርቅ ሳቢያ የደረሰውን ጉዳት ለመቀነስ ብዙ ስራዎች ሲሰራ ቆይቷልም ተብሏል። በሀገር ውስጥና በውጭ ያሉ ግለሰቦች፣ አርቲስቶች፣ ታዋቂ ሰዎችና ድርጅቶች በድርቅ ሳቢያ ለችግር ለተጋለጠው የቦረና ህዝብ እርዳታ ያሰባሰቡ መሆናቸውን አስተውቆ ያደረጉላለው ጥረት መስጋናውን አቀርቧል። ይሁን እንጂ ኦሮሚያ ብሔራዊ ክልላዊ መንግስት ይህንን ጉዳይ ለማቀናጀት ከክልል እስከ ቀበሌ ድረስ ድጋፉን የሚያስተባብር መዋቅር የዘረጋ መሆኑን አስተውቆ ለድጋፉ ገንዘብ የሚሰበሰብበት የሂሳብ ቁጥር የተከፈተ በመሆኑና የተሰበሰበ ያለው ድጋፍ ተጠያቂነትና ኃላፊነት ባለው መልኩ እንዲሰበሰብ ጥሪ አቀርቧል። በአዲስ አበባ ከሚገኙ 180 ከሚሆኑ ባለኮከብ ሆቴሎች ውስጥ ያደጋ ስጋት ደንነት መስፈርት ያሟሉ ሆቴሎች 10 ብቻ ናቸው ተባለ። ያደጋ ስጋት ደንነት ደንብ 132 ህዝባር 2014 ላይ ዛሬ ከተታ 21 ቀን 2015 በአዲስ አበባ ከሚገኙ ሆቴል ባለቤቶች ጋር ውይይት ተካሂዷል። ይህ ያደጋ ስጋት ደንብ ተቋማት አደጋን ተከላክለው ሰላማዊና ካደጋ የተጠበቀ እንዲሆን የሚያስችላቸውን መስፈርቶችን ያካተተና ደንቡን ተግባራዊ ማያደርጉት ላይ የተለያየ መጠን ያለው ቅጣትን የሚጥል ነው። አደጋ ስጋት ደንቡ በኮሚሽኑ ከፍተኛ አመራሮች በዝርዝር የቀረበ ሲሆን በደንቡ ላይ ቅሬታዎችን ጨምሮ የተለያየ አስተያየትና ጥያቄዎች የቀረቡ ሲሆን ለቀረቡት ቅሬታዎችና ጥያቄዎች በኮሚሽኑ ከፍተኛ አመራሮች ምላሽና ማብራሪያ ተሰጥቷል። አዲስ አበባ ከሚገኙ 180 ባለኮከብ ሆቴሎች ውስጥ ያደጋ ስጋት ደንነትን መስፈርትን ያሟሉ 10 ብቻ ናቸው። በሌላ በኩልም ከ17519 ተቋማት ውስጥ ይህንኑ መስፈርት ያሟሉት 25 ብቻ መሆናቸውን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጿል። በዚሁ አደጋ ስጋት ደንብ ላይ የሚደረገው ውይይት በቀጣይ ሳምንት ከኢንዱስትሪ ባለቤቶች ጋር የሚደረግ መሆኑንም ጨምረው ገልጸዋል። ከኢትዮጵያ ሪፖርተር ለሰዓቱ ያዝናቸው መረጃዎች ይህን መስላሉ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት ጤና ይስጥልን።